ሰላም ሰላም ጤና ይስጥልኝ የተከበራቸው ክብራን ዩቲዩብ ቤተሰቦች ባላችሁ እግዚአብሔር ሰላም ፍቅር ከእናንተ ጋር ሁን እያልኩ አሱ ነኝ በዛሬ ለእናንተ ብያዘጋጀዋችሁን አጫጭር መረጃዎች ይዜ መጥቻ እስከ መጨረሻው ድረስ ተከታተለኝ። ወደ ጅቡቲ በመመለስ ላይ የነበሩ ኢትዮጵያውያን ስደተኞች መሞታቸው ተሰምቷል የተባበሩት መንግስታት ስደተኞች መረጃ ድርጅት የኢትዮጵያ ሊሆን ይችላል የተባሉ ስደተኞች የያዘች ጀልባ ባህር ላይ አደጋ ደርሶባት ስምንት ሲሞቱ በርካቶች የደረሱበት አለመታወቁን ገልጿዋል በጅቡቲ ባህር ዳርቻ አቅራቢያ አደጋው በደረሰባት ጀልባ ላይ ተሳፍረው ከነበሩ ስደተኞች መካከል አብዛኞቹ ኢትዮጵያውያን ይሆናሉ ተብሎ የተገመተ ሲሆን ከመካከላቸውም ስምንት ስደተኞች ሲሞቱ አስራ ሁለቱ ደግሞ የደርሱ በታላ ድርጅቱ አመልክቷል በባር ላይ በደረሰው አደጋ ለሞት ከተዳረጉ የደረሱበት ሳይታወቅ ከቀሩ ውጭ የአስራ ህይወት ለማትረፍ የተሻለ ሲሆን ሌሎችም ለማግኘት ጥረት እየተደረገ ነው ተብሏል ለስደተኞቹ ሞት ምክንያት የሆነችው ጀልባ ሰዎቹን አሳፍራ በጎት አዘዋዋሪዎች አማካኝነት በግድ እንድትንቀሳቀስ ከተደረገች በኋላ አደጋው መከሰቱ ነው የተገለጸው አደጋው የገጠማት ጀልባ ከ ሰዎች በላይ አሳፍራ እንደነበረ የተነገረ ሲሆን በጀልባ ላይ ተሳፍረው ከነበሩ ስደተኞች መካከል አብዛኞቹ ኢትዮጵያውያን ይሆናሉ ተብሎ እንደሚገመት የስደተኞቹ ድርጅት መግለጫ አመልክቷል በባህር ላይ በደረሰው አደጋ ልሞት የተዳረጉ የደረሱበት ያልታወቁ እነዚህ ስደተኞች ከየመን ወደ ጅቡቲ እየተመለሱ የነበሩ ናቸው ሲል መረጃው አክሎ ገልጿል የአካባቢው ሀገራት በሁለት ጎራ ተከፍለው በሚደግፉት አመታት በተካሄደ እርስ በርስ ጦርነት በምታመሰው የመን ውስጥ የሚገኙ ስደተኞች ለከባድ ችግር መጋለጣቸው በተደጋጋሚ እየተነገረ ነው በባህር ላይ ሳሉ በጀልባቸው ላይ አደጋ የደረሰባቸው ስደተኞች የመን ውስጥ ካለው ጦርነት ለመሸሽ ወደ ጅቡቲ እየተመለሱ ያሉ ስደተኞች ሳይሆኑ እንደማይቀሩ ተገልጿል አረቢያ የኮሮና ቫይረስ ለመቆጣጠር በሚል ከ14000 በላይ አፍሪካውያን ስደተኞችን ከሀገሯ ማስተቷቷ የተገለጸ ሲሆን እነዚህ ስደተኞች በየመን መንቀሳቀሻ አተው ይገኛሉ ኩራን አድማጮች ወደሚቀጥለው መረጃ ይዣቸው ሰልፍ ኮሮና አድማጮች ሌላው ለእናንተ ድረስ ብዬ ያዘጋጀሁት መረጃ ህወሀት በመንግስት ሹመት ላይ ያሉ አባላቱን ቦታቸውን እንዲለቁ ማዘዙ ተገልጿል ህዝባዊ ወያኔ ሀርነት ትግራይ ህወት በተለያዩ የፌዴራል መንግስት የፖለቲካ ሹመት ቦታ ላይ የነበሩ አባላቱን የክልሉ ተወካይ የህዝብ ተወካዮች ምክር ቤት እንዲሁም የፌዴሬሽን ምክር ቤት አባላት ሀላፊነታቸውን ለቀው እንዲወጡ ማዘዙን አቶ ጌታቸው ረዳ ለቢቢሲ ተናገሩ አቶ ጌታቸው ረዳ የፓርላማው የስልጣን ዘመን በትናንትናው ዕለት ማክተሙን በመግለጽ ከፓርላማው በተጨማሪ ፓርላማው አቋቋሙ መንግስታት ካቢኔውን የተመረጡት ለአምስት ዓመት መሆኑን ጠቅሰው የስልጣን ዘመናቸው ማጠናቃቀቸውንም ገልጸዋል ስለዚህ ዛሬ በሚካሄደው አምስተኛ ህዝባዊ ተወካዮችና የፌዴሬሽን ምክር ቤት አምስተኛ ፓርላማ ዘመን ስድስተኛ ዓመት የስራ ጊዜ መክፈቻ ስነ ስርዓት ላይ ትግራይ ክልል ተወካዮቹን እንደማይሳተፉ ለቢቢሲ አረጋግጠዋል ትግራይ ክልል ተወካዮቹ ከምክር ቤቱ እንዲወጡ ተነግሯቸዋል በፓርላማ ብቻ ሳይሆን በካቢኔ ውስጥ በሌሎች የመንግስት ፓርቲ ፖለቲካ ሹመት ቦታዎች ላይ የነበሩ የህወት ተወካዮች እንደዚሁ እንዲወጡ ተደርገዋል ሲሉ ተናግረዋል አምስተኛ ህዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛ ፓርላማ ዘመን ስድስተኛ ዓመት የስራ ጊዜ መክፈቻ ስነስርት ዛሬ ሰኞ መስከረም 25 ቀን 2013 ዓም ም 8 ሰዓት ይካሄዳል ጉባኤው በጠቅላይ ሚኒስትር ጽፈት ቤት በሚገኙ ስብሰባ አዳራሽ የሚካሄድ ሲሆን የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዚዳንት ሳለ ወርቅ ዘውድ በሚገኙበት ንግግር የሁለቱ ምክር ቤቶች የጋራ ስብሰባ ይከፈታል አቶ ጌታቸው በአሁኑ ሰዓት ጠቅላይ ሚኒስትሩን ጨምሮ ካቢኔያቸው እንዲሁም የህዝብ ተወካዮች ምክር ቤት አባላት ና የፌዴሬሽን ምክር ቤት አባላት ምንም አይነት ህጋዊ ስልጣን የላቸውም በማለት ከዛሬ ጀምሮ ከነዚህ አካላት ጋር ምንም አይነት ህጋዊ ግንኙነት ይኖራል ተብሎ አይታሰብም ብለው ገልጸውታል የትግራይ ክልል የምርጫ ጊዜያቸውን አልቋል በሚል ግንኙነቱን ከነዚህ አካላት ጋር ቢያቋርጥም እንደ አቶ ጌታቸው ረዳ ከሆነ ክፍ ከፍትህ ተቋማት ከመከላከያ ሰራዊት ከዲፕሎማቲክ ሚሽን ከሚሰጡ ተቋማትና በተለያየ ደረጃ የዜጎች ማህበራዊና ኢኮኖሚያዊ አገልግሎት ከሚሰጡ አካላት ጋር እንደሚሰራም ነው የተናገሩት መንግስት በትክክለኛው መንገድ ለመመስረት የሚያስችል እድል እስኪገኝ ድረስ ግንኙነታችን ከነዚህ ጋር ብቻ ይሆናል በማለት ፈርሶ ካላቸው ጋር ያላቸውን ግንኙነት ማቋረጡን አስታውቀዋል የኮሮና ቫይረስ መከሰትን ተከትሎ በተፈጠረ ህዝብ የህብረተሰብ ጤና ስጋት ሳቢያ ባለፈው አመት መካሄድ የነበረበት ምርጫ መካሄድ ሳይችል በመቅረቱ ሁለቱ የፌዴራል ምክር ቤቶች እና በሁሉም ክልሎች ውስጥ ያሉት ምክር ቤቶች ምርጫው እስኪካሄድ በስራ ላይ እንዲቆዩ መወሰኑ ይታወሳል ይህንንም ተከትሎ የትግራይ ክልል የምርጫ ኮሚሽን በማቋቀም በተናጥር ክልላዊ ምርጫ ለማካሄድ በወሰኑ ከፌዴራል መንግስት በተለያዩ ደግሞ ከፌዴሬሽን ምክር ቤት ምርጫ መካሄድ እንደሌለበት ድርጊቱም ህገወጥና ተቀባይነት የሌለው እንደሆነ ተገልጾ እንደነበር የሚታወስ ነው በዚህም ሳቢያ በፌዴራል መንግስት በትግራይ ክልል መካከል ያለው አለመግባባት እየተባባሰ ሂዶ የክልል ፓርቲ ህዋት ከፍተኛ አመራር ከመስከረም 25 በኋላ ከማዕከላዊ መንግስት ጋር ያላቸውን ግንኙነት እንደሚያበቃ በተደጋጋሚ ሲናገሩ ቆይተዋል የፌዴሬሽን ምክር ቤት አፈ ጉባኤ አደም ከቀናት በፊት ለሀገር ውስጥ መገናኛ ብዙሀን ይህንን በተመለከተ እንደተናገሩት በእስካሁን እንቅስቃሴ ክልሉ ህገ መንግስቱን አደጋ ላይ ጥሏል ለዚህም እርምጃ ለመውሰድ የሚያስችል ህገ መንግስታዊ መሰረት መኖሩን አመልክቷል ከእነዚህም እርምጃዎች መካከል የክልሉን ህግ አውጭና ህግ አስፈጻሚ ማገድ የሚያስችል ህገ መንግስታዊ አካል አንዱ ሲሆን ይህንን ተከትሎ ለፌዴራል መንግስት ተጠር የሆነ ጊዜያዊ አስተዳደር ማቋቋም የፌዴራል ጸጥታ አካላት በማሰማራት ህገ መንግስቱን አደጋ ላይ የጣለውን ድርጊት መቆጣጠር ሌላኛው መሆኑን አፈገዊ ገልጸዋል ክብሯን አድማጮችን ለዛሬ ያዘጋጀውላችሁ መረጃዎቹ ይሄን ይመስለዋል እንግዲህ የሰማችሁትን እንደምታዩት ነው ላይክ ሰብስክራይብ ኮመንት በማድረግ ተባበሩኝ ወይንም ደግሞ ቻናሌን አበረታቱት በተረፈ በሚቀጥለው አዲስ መረጃ ወደ እናንተ ተመልሻ መጣለው ባላችሁበት እግዚአብሔር ሰላም ከእናንተ ጋር